ሰላም ጤና ይስትልኝ ክብራትና ክብራን የህልዝ ኬሽን ቻናል ቤተሰቦች እንደምናላችው እኔ አለው እግዚአብሔር ይመስገን ደናነኝ ዶክተር ያንስ ይባላለሁኝ በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ ሀሳብ አስተያየታችሁ አይለኝ ጥያቄያችሁን ደግሞ ከታች በኮመንት ላይ አስፍሩልኝ እንግዲህ ክብራትና ክብራን ተመልካቾቼ በዚህ የጤና መረጃችን ላይ የምንመለከተው ከመጠን በላይ ፎሊክ አሲድን መውሰድ የሚያስከትልባችሁን አራት አደገኛ ጉዳቶችን በሚገባ ዘርዝሬ የምነግራችሁ ይሆናል ከዚህ በፊት እንደምታውቁት ፎሊክ አሲድ አንድ ወይም ደግሞ ቫይታሚን ቢናይን እጅግ በጣም ጠቀሜታ እንዳለው በጣም በተደጋጋሚ ብዙ ጊዜ ቪዲዮን ሰርችላቸኋለው በተለይ በተለይ ቫይታሚን ዲና ቢናይን ፎሌት ወይም ደግሞ ፎሊክ አሲድ የምንለው በጣም በከፍተኛ ሁኔታ ለእርግዝና በተለይ በጣም ይጠቅማል ስለዚህ በርካታ ሰዎች ይህንን ቪዲዮ በማየት በጣም በተደጋጋሚ ፎሊክ አሲድን ያለክምና ትዛዝ ትእዛዝ መውሰድ አለብኝ ወይ ምን ችግር ያስከትልብኛ ለምን ያክል ጊዜ መውሰድ አለብኝ የሚሉ በጣም ተደጋጋሚ ጥያቄ ይጠይቀኛል ነገር ግን ፎሊክ አሲድ ምንም ጠቀሜታ በጣም ዘርፈ ብዙ ጠቀሜታ ቢኖረውም ጠቀሜታ አለው ብላችሁ ግን ከልካችሁ በላይ ከወሰዳችሁ እና በጣም በከፍተኛ ሁኔታ ከወሰዳችሁ የሚያስከትለውን አደገኛ ጉዳቶችን አሁን በዚህ ቪዲዮ ላይ የምነግራችሁ ይሆናል ስለዚህ ሁሉንም ምንም አይነት መድኃኒት በምትወስዱበት ጊዜ ግዴታ የህክምና ባለሙያችሁን ማማከር ይጠበቅባቸዋል እስከ ፍጻሜው ድረስ አብራችሁን ቆዩ ለዚህ አስተማሪ ጤና ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ጠቃሚ ጤና መረጃን ማግኘት የምትችሉ ይሆናል እንዲሁም ደግሞ በቅንነት ላይክ ሼር በማድረግ ሌሎችንም አስተምሩ አሳውቁ ስልባ ክብሮ ትጠይቃችኋለው እስከ ፍጻሜው አብረን እንቆይ ከዚህ በፊት እንደገለጽኩላችሁ ፎሊክ አሲድ የቫይታሚን ቢ ሰው ሰራሽ ቅርጽ ነው እናም በቪታሚን ተጨማሪዎችና የአንዳንድ የተጨመሩ ምግቦች ውስጥ ብቻ ይገኛል ቫይታሚን ቢ በተፈጥሮ ምግቦች ውስጥ ሲከሰት ፎሌት ይባላል ፎሌት ከባቄላ ከብርቱካን ከአስፓራጉስ ከአቮካዶ ከቅጠላማ አትክልቶችና ከሌሎቹም ውስጥም ይገኛል በፎሌት ወይንም ደግሞ በፎሊክ አሲድ መልክም ይሁን ምን ቫይታሚን ቢናይን በሰውነታች ውስጥ ሴል ና ዲኤንኤ እንዲፈጠር በጣም አስፈላጊ ነው ስለዚህ ፎሊካሲድ በጣም ያስፈልጋል ማለት ነው በጣም በከፍተኛ ሁኔታ ዝቅተኛ የፎሌት መጠን የተለያዩ የጤና ችግሮችን ያስከትልባቸዋል ኮሊድ ከፍተኛ የወሊድ ጉድለቶችን የልብ ህመምን ስትሮክንና አንዳንድ ካንሰሮችን ያስከትልባቸዋል ከፍ ያለ የፎሊክ አሲድ መጠን ደግሞ ለአብዛኛዎቹ ጤናማ አዋቂዎች ብዙም አሳሳቢ ላይ ሆን ይችላል በጣም ብዙ ፎሊክ አሲድን መጠቀም የሚያስከትለውን አራት አደገኛ ጉዳቶችን የምነግራችሁ ይሆናል በቅርሚያ ከመጠን በላይ ፎሊክ አሲድ እንዴት ይዳብራል የሚለውን ልንገራችሁ ከተመገባችሁት የተፈጥሮ ፎሌት ፐርሰንት ብቻ በሰውነታችሁ ውስጥ ጥቅም ላይ ይውላል ፎሊክ አሲድ ወደ ደማችሁ ውስጥ ከገባ በኋላ በጉበታችሁ ውስጥ ትናንሽ ወደ ትናንሽ ውህዶች ይከፋፈላል ይሁን እንጂ ጉበት በአንድ ጊዜ የተወሰነ መጠን ያለው ፎሊክ አሲድ ማቀነባበር ይችላል በውጤቱም ከተጠናከሩ ምግቦችና ተጨማሪ ምግቦች በብዛት ፎሊክ አሲድ መውሰድ ያልተመጣጠነ ፎሊክ አሲድ በደማችሁ ውስጥ እንዲከማች ያደርጋል ፎሊክ አሲድ ከመጠን በላይ መውሰድ ያልተዋሃደ ፎሊክ አሲድ ወይም ደግሞ ዩኤምኤፍኤን ሊያስከትል ይችላል በሰውነታችሁ ውስጥ ይገነባሉ ይህም ጤናችሁን ሊጎዳ ይችላል ታዲያ ከመጠን በላይ ፎሊክ አሲድን መውሰድ ምን አደገኛ ጉዳቶችን ያስከትላል የሚለውን አራት ጉዳቶችን ዘርዝሬ የምነግራችሁ ይሆናል አንደኛ ከመጠን በላይ ፎሊክ አሲድን መውሰድ የቫይታሚን ቢ እጥረት እንኳን ቢኖርባችሁ የቫይታሚን ቢ እጥረትን ይደብቃል ከፍተኛ ፎሊክ አሲድ መውሰድ የቫይታሚን ቢ እጥረትን ሊደብቅባችሁ ይችላል ሰውነታችሁ ቀይ የደም ሴሎችን ለመስራትና የልብ የአንጎልና የነርቭ ስርዓታችሁን በአግባቡ እንዲሰራ ለማድረግ ቫይታሚን ቢ ይጠቀማል ካልታከመ የቫይታሚን ቢትዌልቭ እጥረት ወደማይድን የነርቭ ጉዳት ሊያመራባችሁ ይችላል ይህ ደግሞ ዘግይታችሁ ከተመረመራችሁ በተለይ በጣም አሳሳቢ የሚያደርገውና ላይድንም የሚችል ችግር ነው ሰውነታችሁ ፎሌት እና ቫይታሚን ቢ በተመሳሳይ መልኩ ይጠቀመዋል ይህም ማለት የሁለቱም እጥረት ተመሳሳይ ምልክቶችን ሊያስከትልባችሁ ይችላል በዚህ ምክንያት የፎሊክ አሲድ ተጨማሪዎች በቫይታሚን ቢቱዌልቭ የሚፈጠር ሜጋሎ ብላስቲክ የደማነስን መደበቅና ከስር ያለው የቫይታሚን ቢ እጥረት እንደገጠማችሁ እንዳይታወቅ ሊያደርግ ይችላል ሜጋሎ ሜጋሎብላስቲክስ የደም ማነስ በቀይ የደም ሴሎች መስፋፋት የሚታወቅ በሽታ ነው እንደ ድካም የትኩረት መቸገር እና የትንፋሽ ማጠር ያሉ ምልክቶችን ሊያስከትልባችሁ ይችላል ፎሊክ አሲድ ተጨማሪ መድኃኒቶችን ከወሰዳችሁ እና ከነዚህ ምልክቶች አንዱ ከገጠማችሁ የቫይታሚን ቢ ደረጃችን ደረጃችሁን መመርመር ይጠበቅባቸዋል በአጠቃላይ ከፍተኛ መጠን ያለው ፎሊክ አሲድ የቫይታሚን ቢ እጥረትን ሊደብቅ ይችላል ይህ ደግሞ የአንጎልና የነርቭ ስርዓትን የመጉዳት እድልን ይጨምራል ፎሊክ አሲድ በእርግዝና ጊዜ እንዲሁም ደግሞ ከእርግዝናችሁ አስቀድማችሁ በምትወስዱበት ጊዜ በርካታ ችግሮችን በተለይ በተለይ በፅንስ ላይ የሚከሰቱ በርካታ ችግሮችን ሊከላከል ይችላል ነገር ግን አንዳንድ ሴቶች በጣም ጠቀሜታ አለው ብለው ፎሊክ አሲድን እስከ ሁለት ዓመት ድረስ ራሱ የሚወስዱ ሰዎች አሉ ከዛም በላይ በተከታታይ የሚወስዱ ሰዎች አሉ ይህ ትክክለኛና አግባብ አይደለም ምንም አይነት የፎሊክ አሲድ ተጨማሪዎችን ወይም ደግሞ ቫይታሚንን መውሰድ የምትፈልጉ ከሆነ በቅድሚያ የህክምና ባለሙያ ወይም ደግሞ ዶክተር ማማከር ይጠበቅባቸዋል ለምን ያክል ጊዜ መውሰድ እንዳለባችሁ እናም ምን ያክል መጠን መውሰድ እንዳለባችሁ የህክምና ባለሙያች ወይም ደግሞ ዶክተራችሁ ለእናንተ የሚጠቅመውን የቫይታሚኑን መጠን ያዝላቸዋል ብዙ ጊዜ ከ14 አመት በላይ የሆኑ ወጣቶች ከ400 ማይክሮግራም ወይም ደግሞ ከአራት ሚሊግራም በላይ ፎሊክ አሲድን መውሰድ የለባቸውም ነገር ግን ለማርገዝ ያሰቡ እና እርጉዝ የሆኑ ሴቶች ደግሞ በቀን 500 ማይክሮግራም ወይም ደግሞ አምስት ሚሊግራም ፎሊክ አሲድ እንዲወስዱ ይመከራል ነገር ግን ይህ የሚፈቀደው እስከ ሶስት ወር ድረስ ብቻ እንድትወስዱ ነው ከዛ በኋላ ተጨማሪ ቀናቶችን ወይም ደግሞ ወራቶችን መውሰድ የምትፈልጉ ከሆነ የህክምና ባለሙያችሁን ወይም ደግሞ ዶክተራችሁን ማማከር ይጠበቅባቸዋል ከታቀደላችሁ ጊዜ በላይ መውሰድ ችግርን ሊያስከትል ስለሚችል ጥንቃቄ ልታደርጉ ይገባል ሁለተኛ ፎሊክ አሲድን ከመጠን በላይ መውሰድ የሚያስከትለው አደገኛ ጉዳት ደግሞ ከእድሜ ጋር የተያያዘ የአእምሮ ውርቀትን ሊያፋጥንባችሁ ይችላል ከመጠን በላይ ፎሊክ አሲድን መውሰድ ከእድሜ ጋር የተያያዘ የአእምሮ ውርቀትን በተለይም ዝቅተኛ የቫይታሚን ቢትዌልቭ ደረጃ ባለባቸው ሰዎች ላይ ችግሩን ያፋጥናል መጀመሪያ ነጥብ ላይ እንዳነሳ ነው ፎሊክ አሲድ የቫይታሚን ቢትል እጥረት ካለባችሁ ይህን ችግር ይደብቃል ብያችኋለሁ ስለዚህ በዚህ ችግር ከተጠቃችሁ በተለይ በተለይ የአእምሮ ውድቀት እድላችሁ በጣም ሊያፋጥን ይችላል እድሜያችሁ እየጨመረ ሲመጣ ማለት ነው እድሜያችሁ ከስልሳ በላይ በሆኑ ሰዎች ላይ የተደረገ አንድ ጥናት እንዳመለከተው ከፍተኛ የደመጠን ያለው የፎሌት ዝቅተኛ የቫይታሚን ቢ ደረጃ ባላቸው ሰዎች ላይ ከአእምሮ ውድቀት ጋር አፋጥኗል ወይም ደግሞ የተያያዘ ችግርን አስከትሏል ሌላ ጥናት ደግሞ እንደሚያመለክተው ከሆነ ከፍተኛ ፎሌት ዝቅተኛ የቫይታሚን ቢ መጠን ያላቸው ሰዎች መደበኛ የደን መለኪያዎች ካላቸው የአንጎል ተግባር የመሳት እድላቸው እስከ 3 3.5 እጥፍ ሊደርስ ይችላል በአጠቃላይ ከፍተኛ መጠን ያለው ፎሊክ አሲድ መውሰድ ከእርሜ ጋር የተያያዘ የአእምሮ ማሽቆልቆልን ያፋጥናል በተለይም ዝቅተኛ የቫይታሚን ቢ ደረጃ ባላቸው ግለሰቦች ላይ ወይም ደግሞ የቫይታሚን ቢ እጥረት ባላቸው ሰዎች ላይ የአእምሮ ማሽቆልቆልን የማገናዘብ ሁኔታን እያፋጠነ ወይም ደግሞ እየቀነሰ እየወደቀ ይሄዳል ማለት ነው ስለዚህ በጣም አደገኛ ጉዳትን ሊያስከትል ስለሚችል እዚህ ጋም ጥንቃቄ ልታደርጉ ይገባል ከልካችሁ በላይ መውሰድ መቻል የለባችሁም ሶስተኛ ደግሞ የሚያስከትልባችሁ አደገኛ ጉዳት በልጆች ላይ የአእምሮ እድገትን ሊያዘገይ ይችላል በእርግዝና ወቅት በቂ ፎሊክ አሲድ መውሰድ ለልጃችሁ አእምሮ እርገት በጣም አስፈላጊ ነው በተጨማሪም የወሊድ አደጋን ይቀንሳል ብዙ ሴቶች የፎሊክ ፍላጎታቸውን በምግብ ምንጮች ብቻ ስለማያሟሉ በመውለድ እድሜ ላይ ያሉ ሰዎች ብዙ ጊዜ ፎሊክ አሲድ ተጨማሪ ምግቦችን ወይም ደግሞ ቫይታሚኖችን እንዲወስዱ ይበረታታሉ ይሁን እንጂ በእርግዝና ወቅት ከመጠን በላይ ፎሊክ አሲድን መጨመር የኢንሱሊን መቋቋምንና በልጆች ላይ የአንጎል እድገትን ሊያዘገይባችሁ ይችላል ጥናቶች እንዳረጋገጡትም በእርግዝና ወቅት ከፍ ያለ የፎሊክ አሲድ መጠን ያለው ከ9 እስከ 13 ዓመት ለሆኑ ህጻናት ኢንሱሊን የመቋቋም እድልን ከፍ ያደርግባቸዋል በጤና ባለሙያ ካልተመከረ በስተቀር በእርግዝና ወቅት ከሚመከረው የፎሊክ አሲድ መጠን በላይ ማለትም ከ500 እስከ መቶ ማይክሮግራም ወይም ደግሞ ከ5 እስከ 6 ሚሊግራም ባለው የፎሊክ አሲድ መጠን ላይ ከመውሰድ መቆጠብ ጥሩ ነው ከዚህ በላይ ፈጽሞ መውሰድ የለባችሁም ይጠቅማል ብላችሁ በአጠቃላይ የፎሊክ አሲድ ተጨማሪዎች በእርግዝና ወቅት የፎሊክ አሲድ መጠንን ለመጨመር ተግባራዊ መንገዶች ናቸው ነገር ግን ከመጠን በላይ መውሰድ የኢንሱሊን መቋቋም ሊጨምርና አሉታዊ ተጽዕኖ ወይም ደግሞ መጥፎ ጉዳትን ሊያስከትልባችሁ ይችላል አራተኛ ደግሞ ከመጠን በላይ ፎሊክ አሲድን መውሰድ የሚያስከትለው ጉዳት ካንሰርን የመድገም እድልን ይጨምርባቸዋል በተለይ በተለይ ከዚህ በፊት በካንሰር አደጋ የምትጠቁ ከሆነ በቀላሉ በካንሰር በድጋሚ ልትጠቁ ትችላላችሁ ፎሊክ አሲድ በካንሰር እድገትና ተደጋጋሚነት ውስጥ ያለው ሚና ሁለት እጥፍ ነው ጥናቶች እንደሚያመለክቱትም ጤናማ ሴሎችን በበቂ መጠን የፎሊክ አሲድ ማጋለጥ ከካንሰር ሊጠብቃቸው ይችላል ነገር ግን የካንሰር ህዋሳትን ለከፍተኛ ደረጃ ፎሊክ አሲድ ማጋለጥ እንዲያድጉ ወይም ደግሞ ካንሰር እንዲስፋፋ ሊረዳ ይችላል አንዳንድ የቆዩ ጥናቶች እንደሚያሳዩት ቀደም ሲል የፕሮቴስት ወይም የአንጀት ካንሰር ያለባቸው ሰዎች በቀን ከ ሺህ ማይክሮግራም በላይ ፎሊክ አሲድን የሚወስዱ ሰዎች ከ17 እስከ 64 ለካንሰር በድጋሚ የመጋለጥ እድላቸው በጣም ከፍተኛ ነው በአጠቃላይ ከመጠን በላይ የሆነ የፎሊክ አሲድ ተጨማሪ ወይም ደግሞ ቫይታሚኖች የካንሰር ህዋሳትን የማደግና የመስፋፋት ችሎታ ሊጨምር ይችላል ይህም በተለይ በካንሰር ታሪክ ውስጥ ያሉ ሰዎችን ሊጎዳ ይችላል ከዚህ በፊት ካንሰር ካለባችሁ ከመጠን በላይ የፎሊክ አሲድ ተጨማሪዎች ወይም ደግሞ የቫይታሚን ምንጮችን መውሰድ የለባችሁም የሚመከረው የፎሊክ አሲድ አጠቃቀም ታዲያ ምን ያክል ነው የሚለውን አሁን ዘርዘር አድርጌ ልንገራችሁና ፕሮግራሜን የማጠናቀቅ ይሆናል ሌሎች መድኃኒቶችን እየወሰዳችሁ ከሆነ አሁን ለምሳሌ አንዳንድ የሚጥል በሽታዎችና ሌሎች በርካታ የበሽታ አይነቶች መድኃኒት ታዞላችሁ እየወሰዳችሁ ከሆነ ፎሊክ አሲድ ተጨማሪዎችን አንድ ላይ ከመጠቀማችሁ በፊት የጤና ባለሙያችን ማማከር መቻል ይጠበቅባቸዋል ፎሊክ አሲድ ከሌሎች መድኃኒቶች ጋር መስተጋብር ሊፈጥር ይችላል በአጠቃላይ የፎሊክ አሲድ ተጨማሪዎች የወሊድ መቅሰል አደጋን ለመቀነስና የፎሌት እጥረትን ለመከላከል ወይም ለማከም ያገለግላሉ በተመከረው መጠን ከተወሰዱ በአጠቃላይ ደና እንደሆኑ ይቆጠራል ነገር ግን ከአንዳንድ ከምትጠቀሙት መድኃኒቶች ጋር ሊገናኙ ወይም ደግሞ መስተጋብር ፈጥረው ሌላ ጉዳት ሊያስከትልባችሁ ስለሚችሉ በተለይ በተለይ የደም ግፊትም ካለባችሁ የስኳር በሽታም ካለባችሁ አንዳንድ የሚጥል በሽታና የተለያዩ በሽታዎች መድኃኒቶችን የምትጠቀሙ ከሆነ ፎሊክ አሲድን ከመውሰዳችሁ በፊት ግዴታ በጤናችሁ ላይ ጉዳት እንደሚያስከትልና እንደማያስከትል የህክምና ተቋም ባለሙያችን ማማከር መቻል ይጠበቅባችኋል ሳታማክሩ ተጓዳኝ የበሽታ መድኃኒቶችን እየወሰዳችሁ ፈጽሞ ፎሊክ አሲድ ተጨማሪ ወይም ደግሞ ቫይታሚኖችን መውሰድ መቻል አይጠበቅባችሁም አደጋ ስላለው ማለት ነው በተጨማሪም ፎሊክ አሲድ በትላንትናው ቪዲዮ ላይ ምን ያክል መጠን መውሰድ እንዳለባችሁ በሚገባ ዝርዝሬ ነግሬ ያለው ከህፃናት ጀምሮ እስከ አዋቂ ድረስ ያለውን መጠን ነግሬ ያቸዋለሁ በዋነኝነት ግን የሚያስፈልገው ለአዋቂዎች ስለሆነ ከ14 ዓመት በላይ ለሆኑ አዋቂዎች 400 ማይክሮግራም ፎሊክ አሲድ በየቀኑ ቢወስዱ ይመከራል ነገር ግን በየቀኑ ማለት ሁልጊዜ ጊዜ የለባችሁም ገደብ አለው እስከ ሶስት ወር ድረስ ትወስዱና ከዛ በኋላ ደግሞ ምንም ለውጥ ካላመጣ እርግዝና ላይ በጣም በከፍተኛ ሁኔታ ይሰራል ማለት ነው እርግዝና ካልተፈጠረም እስከ ሶስት ወር ደርሳችሁ ፎሊክ አሲድን ማቆም ማቆምና የክምና ባለሙያዎችን ተጨማሪ ብትወስዱ ጉዳት አለው ወይንስ ደግሞ የለውም የሚለውን ማማከር አለባችሁ ስለዚህ ፎሊክ አሲድን በመጀመሪያ መውሰድ ያለባችሁ እስከ መጀመሪያ ሶስት ወር ከወሰዳችሁ በኋላ ለተጨማሪ አወሳሰድ ደግሞ የህክምና ባለሙያ ግዴታ ማማከር አለባችሁ እድጉዝ ከሆናችሁ ደግሞ በቀን ከ500 እስከ 6 600 ማይክሮግራም ወይም ደግሞ ከ5 ሚሊግራም እስከ 6 ሚሊግራም ድረስ በየቀኑ ለሶስት ተከታታይ ወራት ድረስ መውሰድ መቻል ይጠበቅባቸዋል በተለይ በተለይ እርግዝና እንደተፈጠረ እስከ መጀመሪያዎቹ ሶስት ወራት ድረስ ፎሊክ አሲድን እንድትወስዱ ይመከራል ምክንያቱም ብዙ የነርቭ ቱቦ ጉድለቶችን ስለሚከላከል ፎሊክ አሲድ እጅግ በጣም በእርግዝናችሁ በተለይ በመጀመሪያዎቹ ሶስት ወራት ድረስ በጣም ጠቃሚ ነው በርካታ ችግሮችንም ይከላከላል ከዚህ በፊት ስለ ፎሊክ አሲድ በርካታ ጥቅሞችን ተናግር ያለው ስለዚህ ነፍሰ ጡር ከሆናችሁ እስከ መጀመሪያዎቹ ሶስት ወር ድረስ ለተከታታይ ሶስት ወራት ድረስ አምስት ሚሊግራም ፎሊክ አሲድን ትወስዱና ተጨማሪ ፎሊክ አሲድ መውሰድ እንዳለባችሁና እንደሌለባችሁ ደግሞ የህክምና ባለሙያ ወይም ደግሞ ዶክተር ግዴታ ማማከር ይጠበቅባችኋል ማለት ነው ነገር ግን የህክምና ባለሙያ ሳታማክሩ ምንም አይነት የፎሊክ አሲድ ተጨማሪዎችን ወይም ደግሞ ቫይታሚኖችን ፈጽሞ መውሰድ መቻል የለባችሁም ጥንቃቄ አርጉ በጣም በተደጋጋሚ የምጠየቀው ጥያቄ ስለሆነ ነው ያለ ህክምና ትእዛዝ ወይም ደግሞ ፍቃድ ፎሊክ አሲድን መውሰድ አለብኝ ወይ ምን ጉዳት አለው ለምን ያክል ጊዜስ መውሰድ አለብኝ የሚሉ ተደጋጋሚ ጥያቄዎች ስለሚመጡብኝ ስለዚህ ፎሊክ አሲድን ያለ ህክምና ትእዛዝ ፈጽሞ መውሰድ የለባችሁ ምክንያቱም የጠቀስኩላችሁ አሁን ዘርፈ ብዙ ጉዳቶች አራት አደገኛ ጉዳቶች ሊከሰቱ ስለሚችሉ እነዛን ጉዳቶች ከነዛ ጉዳቶች ለመጠንቀቅ ወይም ደግሞ እራሳችሁን ለመጠበቅ ግን የሚያስፈልጋችሁን የፎሊክ አሲድ መጠን እንዲሁም ለምን ያክል ጊዜ መውሰድ እንዳለባችሁ በህክምና ተቋም ቢታዘዝላችሁ ተመራጭነት አለው ነገር ግን በራሳችሁ ከፋርማሲ ወስዳችሁ ገዝታችሁ የምትጠቀሙት የፎሊክ አሲድ መጠን ከሆነ ደግሞ ከሶስት ወር በላይ ፈጽሞ መጠቀም የለባችሁም ሶስት ወር ድረስ ከተጠቀማችሁ በኋላ ለተጨማሪ አጠቃቀም ግዴታ የህክምና ባለሙያ ማማከር አለባችሁ በተለይ በተለይ በእርግዝና ወቅት ከሆናችሁ ጥንቃቄ ልታደርጉ ይገባል እስከ መጀመሪያ ሶስት ወር ድረስ በጣም ጠቃሚ ነው ነገር ግን ከዛ በኋላ በኋላ ግዴታ የዶክተር ፍቃድ ሊታከልበት ይገባል ማለት ነው ስለዚህ ክብራትና ክብራን ተመልካቾቼ ጥያቄያችሁን በጣም በሚገባ ሁኔታ እንደመለስኩላችሁ ተስፋ አደርጋለሁኝ ሀሳብ አስተያየታችሁ አይለየኝ ይላለው ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይ ማድረጋችሁን እንዳትረሱ እንዲሁም በቅንነት ላይክ እና ሼር በማድረግ ለሌሎችም አስተምሩ አድርሱ ይህንን ጤናማ መረጃ አሳውቋቸው ስል በአክብሮት እጠይቃቸኋለሁኝ በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን መልካም ጊዜ መልካም ቆይታ ቻውቻው።